السلام عليكم ورحمة الله وبركاته. يا الله سلام ازنتنا بركته لهلاتكم يهوننا بزاري ولت يه بروغرامي تلاك السلام ويسلف تقري بواشنغتن دي سي بنقو الات هاموس زيه اكبابي يالن وندموشنا توش انديوم دقمو ب ቀርቡ የሚገኙ የዚህ አካባቢ ሜሪላንድ እንደዚሁም ደግሞ ከዛም ራቅ ብለው የሚገኙ ጆይን ሊያደርጉ የተዘጋጁ የሆኑ ከኒውዮርክና ከፊላደልፊያ እንደውም ከሌላም አካባቢ ፍላይት አድርገን መተን እንቀላቀላቸዋለን በሚል የታላቅ የሰላማዊ ሰልፍ ጉዳይ ላይ ለናወራ ነው ዛሬ የተገናኘ ነው። ምናልባት ስለ ሰላማዊ ሰልፍ ጉዳይ ጭራሽ ያልሰማችሁ ካላችሁ ወንድሞችና እህቶች እንግዲህ አሁን ሰምተናል። የሀገር ጥሪ ወይም ከሀገር ጋር የተያዘ ጥሪ ደግሞ በቀጠሮ ይሄን ያህል እንደዚህ ለምን ቀድሞ አልተነገረኝ ምናምን የሚያስብልም አይደለም። ምክንያቱም የነገሩ አንደኛ ፈጣንነት ሁኔታው ምክንያቱም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዚህ ቀን ይሄንን ይላሉ ተብለው ፈጽሞ ማይጠበቅ የነበረበት ሁኔታ ነው ያለውና ይህ በእንዲህ እንዳለ ይሄንን በጣም ማንንም ጤናማ እና ትክክለኛ ሰው ሊቀበለው የማይችል ሆነ እንዲሁ ብቻ ቁጣ ማስተንፈሻ የሚመስል ወይም ሌላ ነገር ያዘለ የሆነ ይሄንን ቃል የተነፈሱበት ዶናልድ ትራምፕ ጉዳይን አስመልክቶ ሀበሾች በያለንበት ቦታ እንደ ኢትዮጵያውያን ኢትዮጵያ ውስጥ ያሉት ወንድሞችና እህቶች ከዚህ አሁን ከኔ ጋር አብሮ ካለው እንግዳይ አንድነት እምሩ አቶ አንድነት እምሩ በጣም ወጣትና በጣም ሲያሾራን የነበረ በተለያዩ ጉዳዮች ላይ አንዳንድ ነገሮች ሰራ ስለነበረ አንተ ይልኩላናገረው ነው ይቅርታ አረግልኛል አይደል? መጀመሪያ ተመልካቾችን ሰላም ማለት ይችላል? አዎ እሺ። ተመልካቾቻችን እንዴት አላችሁ? በመጀመሪያ እንዳውም ለአባይ ሚዲያና ለኡስታዝ ጀማል እንደዚህ አይነት ፕሮግራም ጀመረ ኢትዮጵያን በእውነቱ በጣም ለኢትዮጵያውያን ብቻ ሳይሆን ለአረብኛንም ቋንቋ ስለኛን እስከዛሬ ሲዘልፉ የነበሩትን እንደሚሉ ተርጉመህ ብዙ ነገር ስለምታሳየና ስለምትተካከለልን በጣም እናደንቃለን። እግዚአብሔር ይስጥልን ይሄንንም ፕላትፎርም አዘጋጅተ ከኛ ቃል ለመቀበል ዝግጁ ስለሆነ። ኦኬ እንግዲህ አሁን ላይ ከወንድሜ አንድነት ምሩ ጋራ የምንነጋገረው ጉዳይ በአጠቃላይ በዚህ በኢትዮጵያውያን ላይ በአባይ ጉዳይ ጋር በተያያዘ የአሜሪካኑ ሐሳብ በሁለት ተከፍሏል። በጣም ብዙዎች የሚባሉት ከኢትዮጵያ ጋር እንደሆኑ ብናምንም ግን ዶናልድ ትራምፕና በዙሪያቸው ያሉ ሌሎችም የተወሰኑ ሰዎች ግን በሐሳባቸው ወይም አካሄዳቸው ሙሉ በሙሉ በሚባል ደረጃ የሚድል ኢስቱን ፖለቲካ ያማከለ ሆኖ ለግብጽና ለሱዳን ያጋደለ ሐሳብ ይዘዋል፣ በተለይም ደግሞ ለግብጽ። ስለዚህ ይህንን ሚዛን ወደ ትክክለኛ ለማምጣት የኛ እዚህ በተለይ አሜሪካ አካባቢ የምንኑ ሰዎች ሌሎችን በያሉበት ሊያደርጉት የሚችሏቸው ነገሮች እንደተጠበቁ ሆነው ግን ብዙ ዘርፈ ብዙ የሆኑ ስራዎች ይተበቁብናል። ከዛ ውስጥ ምናልባት በቀጥታ ከግድቡ ጋር በተያያዘ የርዳታና ከገንዘብ ጋር የተያያዙ ናቸው። አንዳንዶቹ ደግሞ በአድቮካሲ ፓርት ላይ ያሉ ናቸው። ገርዱን ወይም ይህ የህዳሴውን ግድብ አስመልክቶ የህሳቤ ለውጦች በተለያዩ ኢቭን የተሳሳተ አመለካከት ያላቸውና ይህ አሁን ያልነውን የአሜሪካኑን አስተሳሰብም የተጠጉ ካሉ እነዛን ሰዎች በሂደት ወደ ራሳችን ሐሳብ ለማምጣት የሚሰሩ ስራዎች ማለት ነው። ሌላው ከዛ ውስጥ አሁን ዛሬ በተለይ ከአቶ አንድነት ምሩ ጋራ እንድናወራ ያደረገን ደግሞ ፊታችን በጣም በቅርብ ቀናቶች ውስጥ እየተደረገ ያለ የምርጫ ጥሪ የምርጫ ሰበካዎች አሉ በተለያዩ ቦታዎች ላይ። ስለዚህ ያንን አስመልክቶ አቶ አንድነት በኢትዮጵያውያን እዚያ አካባቢ ያሉ አካሎች ይህን የምርጫ
ጥሪ ተደግፎ ሊያደርጉት የሚችሉት ወገናቸውን ኢትዮጵያን በተለይም ደግሞ የአባይን ጉዳይ ሊደግፍ የሚችል አካልን ወደኛ የማምጣትና ወደ ስልጣኑም ደግሞ በማምጣት ረገድ ለነከተለው የሚገቡ የሆኑ ሂደቶች አሉ። እስካሁን እየተከደበት ያለውን ነገርም ያሳየናል። በነገራችን ላይ ከዚህ ከፌስቡክ የታይትል ጋር ወይም ከዚህ ከመናወራባቸው ጉዳዮችን ከጻፍንበት ስር አንድ ሊንክ ለቀቀያለሁ። ስለዚህም ሊንክ በደንብ ያብራራልናል እዛ ውስጥ የገባ ሰው ምን ያድርግ የመሳሰሉትን። ስለዚህ መድረኩን ላንተ ለቀቀላለሁ ወንድሜ አንድነት። እግዚአብሔር ስትልኝ ኡስታዝ፣ ያው ኡስታዝ ጀማል እንዳለው ብዙ ካምፔን ተጀምሯል፣ ፔቲሽንም ተጀምሯል። አሁን አብዛኛው ሰው ከዚህ በፊት ፔቲሽን ጀምሯል ፈርም ያለው ይሄ ነገር ምንድነው ይለናል። እስከዛሬ የተደረገው ፔቲሽን ግን ይሄን ያህል ሰው ፈርሞታል ብሎ ለሰዎች ለማሳየት ነው እንጂ ለእያንዳንዱ ለአሜሪካ ኮንግረስ አባላት አልሄደም። ይሄኛው እኛ ኦርጋናይዝ ያረግነው ያለው ነገር የሚለየው አንደኛ ነገር በመጀመሪያ ጊዜ አሜሪካ ውስጥ ያሉ ኦርጋናይዜሽኖች ስለ ገርድ ይወክለኛል ወይንም ይገባኛል የሚሉ ኦርጋናይዜሽኖች አንድ ላይ መጥተው ፖይንት አውጥተው ይሄን ለኢትዮጵያውያን ወይ ትውልደ ኢትዮጵያውያን አሜሪካ ውስጥ ላሉ ያዘጋጁት ነው። ይሄ ፔቲሽን ደግሞ በሶፍትዌር ባክ የተደረገ ነው። ሶፍትዌሩ ምን ያረጋል? ልክ ገብታችሁ አሁን ኡስታዝ ጀማል ሊንኩን አዘጋጅቷል። ሊንኩስ ገብታችሁ ስማችሁን፣ አድራሻችሁን፣ ኢሜይላችሁንና የቤት አድራሻችሁን ስታስገቡ በቤት አድራሻችሁ ምክንያት ማን ነው እናንተን የሚወክለው የአሜሪካ ኮንግረስ አባል የአሜሪካ ሴኔተር የሚወክላችሁን በአድራሻችሁ አማካኝ ያይና በእናንተ ስም የተዘጋጀው ጽሑፍ የተዘጋጀውን ጽሑፍ ማየት ትችላላችሁ። ስለ አባይ ጉዳይ አንደኛ ነገር የትራምፕ አድሚኒስትሬሽን ትክክለኛ ሐሳብ እንደሌለው፣ ሁለተኛ ነገር ሂስትሪም ይሰጣቸዋል ለምን ያህል ውሃ ነው ከኢትዮጵያ የሚመነጨው፣ ለምንስ ነው እኛ ተጠቃሚ ማንሆነው በሰላማዊ ምክንያት፣ ሶስተኛ ነገር በገንዘብና በገንዘብ ነክ አሜሪካ እጇን ከኢትዮጵያ ላይ እንድታነሳ ይላል። ይሄንን ነገር ስትፈርሙልን የኮንግረስ አባላቶች ያ ያሉ እያንዳንዳቸው እናንተን የሚወክሏችሁ አሜሪካ ውስጥ ላላችሁ ወገኖች ነው ይሄ ያ ያሉ ምን ያህል እስካሁን 4000 ሰው ነው የፈረመው። አሜሪካ ውስጥ በጣም ብዙ ኢትዮጵያና ትውልድ ኢትዮጵያውያን እንደሚኖሩ እናቃለን። ይሄ ነገር በደረሳቸው ቁጥር ግን አሃ ይሄ ነገር ብዙ ሰውን እያስጮኸ ነው፣ እኔም ስለዚህ ነገር ገብቼ አንደኛ ነገር ምን ማወቅ አለብኝ ራሴን ማስረዳት አለብኝ ይላል። ሁለተኛ ነገር ደግሞ የትራምፕ አድሚኒስትሬሽን እጁን ከኢትዮጵያ ላይ እንዲያነሳ የሚደረጉ ነገሮች አሉ ኮንግረስ ውስጥ፣ ስለዚህ እሱ ላይ ገብተው ይሳተፋሉ የሚል ሀሳብ ነው ያለን እና ይሄንን ብታረጉልን ወገኖቻችን በትህትና እንጠይቃለን። ኦኬ፣ እንግዲህ ይህ በተለይ ሊንኩን በተመለከተ እና ከሊንኩ ጋር የተያዙ ጥቅሞችን በአጠቃላይ ነው እንግዲህ ወንድሜ አንድነት እየነገረን ያለው። በነገራችን ላይ አቶ አንድነት እስካሁን በተደረገው ይህ የማሰባሰብ ሂደት ምን ይመስላል? የሀበሻው ወይም የኢትዮጵያዊው በዚህ ጉዳይ ላይ በደንብ የመሳተፉ ሂደት ምን ይመስላል? እስካሁን ድረስ ምን ያህል ሰው ተመዝግቧል? ግን የሚጠበቀውስ ምን ያህል ነው? እንደገና ስናስበው ደግሞ ኦቨርኦል እዚህ አሜሪካ ውስጥ እንደ ኢትዮጵያውያን ሲቲዝን ሆኖ የአሜሪካ ፓስፖርት ይዞ የሚኖር እና ለዚህ ጉዳይ በጣም ብዙ አስተዋጽኦ ማድረግ የሚችል ድምጽ መስጠት የሚችል የሆነውን ሰው ስናስበው ምን ያህል ነው? ትንሽ በሱ ጉዳይ ላይ ምንል ምን ይመስላል? በጣም ጥሩ። ያው እንደምታውቀው አሜሪካ ውስጥ እንግዲህ ከ500,000 ኢትዮጵያውያን ወይ ትውልደ ኢትዮጵያውያን በላይ አሉ ተብሎ ይገመታል። እኛ እንግዲህ 10%ን እንኳን እንያዝ ብንል ወደ 50,000 ነው። ይሄ እስካሁን እንዳየነው 4,000 ሰው ነው የፈረመው። ስናስበው አንዳንድ ሰው ይሄንን ኢንፎርሜሽን ለምንድን ነው የምሰጠው ይላል። ግን እንደነገርኳችሁ ቅድም አድራሻችሁን ካላስገባችሁ ሲስተሙ ማን ነው እናንተን የሚወክለው የሚለውን ነገር ማወቅ አይችልም። ስለዚህ ለዚህ ነው እንጂ አድራሻችሁ ደግሞ በፍጹም ለማንም አይሄድም።
ማንም ሊያገኘው አይችልም። ሶፍትዌሩ ሴኩሪቲ የሆነ ነው። እኛ ብቻ አይደለም የምንጠቀመው፣ አሜሪካን ካንሰር ሶሳይቲ፣ በጣም ትልልቅ ኦርጋናይዜሽኖች አሜሪካ ውስጥ የሚጠቀሙት ናቸው። ዋናው እሱ ነው። እና ያው ለህዝባችን መናገር የምፈልገው ኢንፎርሜሽናችሁ ሴኪርድ ነው፣ ስለሱ አትጨነቁ። ሌላው 4000 ሰው ነው የፈረመው። እኛ እንደኛ ሀሳብ ባይሆን 10% እዚህ አሜሪካ ውስጥ የሚኖረው ቢፈርምልን ወደ 50000 ብለን ነው እንደ ግብ የተነሳ ነው ማለት ነው። ይሄ ደግሞ ሌላው እንዳልከው የአሜሪካ ዜግነትን አይጠይቅም። አሜሪካ አድራሻ አላችሁ ወይ ነው። አድራሻ ካላችሁ ኢሜል አድረስ ካላችሁ እሱን ኢንፎርሜሽን ገብታችሁ ታክስ ከፋይ ናችሁ አሜሪካ ውስጥ የምትኖሩ ከሆኑ ሬዚደንትን ብትሆኑ ገና በአሳይለምን ፕሮሰስ ላይ ብትሆኑ ማስገባት ችሎታ አላችሁ ለማለት ነው። ሌላው ደግሞ አሁን ኡስታዝ አንተም ታነሳዋለህ ብዬ እጠብቃለሁ፣ የአሜሪካ ኮንግረስ ለኢትዮጵያውያን ማዳመጥ ላዳምጥ ወይ ሳላዳምጥ ብሎ የሚወስንበት ምክንያት ምን ያህል ጩኸት እየሰማ ነው? እኛስ ሄደን እየተሳተፍን ነው ወይ? አሁን እንደምታውቁት የሚቀጥለው ማክሰኞ ኖቬምበር 3 የአሜሪካ ዋናው ፕሬዚደንሻል ምርጫ አለ። እዛ ላይ ሄደን ስንሳተፍ ወይም አስቀድመን ባሎታችንን ሞልተን ስንልክ ለካስ ኢትዮጵያውያን ብዙ ሄደው ይሳተፋሉ። ወደፊት እኔንም አጉል እንዳያረጉኝ ወይም የእኔንም ፓርቲ አጉል እንዳያረጉ የእነሱ ጉዳይ ላይ ጠንክሬ መስራት አለብኝ ብሎ ያስባል ማንም የኮንግረስ አባል የሆነ። ስለዚህ በዚህ ላይ እንግዲህ እንድታግዙን በትህትና እንጠይቃለን። ኦኬ፣ አልመለስክልኝም። እስካሁን ምን ያህል ነው እስካሁን የተመዘገበው? ምክንያቱም እኔ በጣም የሚያሳዝን ዳተኝነት አያለሁኝ። ግልጽ ነኝ በዚህ ጉዳይ ላይ። ሰዎች አንዳንዴ ለመፎከር አስተያየት ለመስጠት እንደገና ደግሞ የታለ ማን ምን አረገ ምናምን የሚለው ላይ ሀሳብ ለመስጠት በጣም ጎበዞች ነን። ግን እንደዚህ አክሽን የሚፈልግ ምናልባትም ደቂቃዎች ከኛ የሚወስድ ወይም የሆነች ገንዘብ የምንሳተፍበት ወይም ጉልበታችን ያለበት የሆነ ነገር ሲሆን ግን የዛኔ ነው እንግዲህ ዋን ትክክለኛው ሰውና ሌላው ተበጥሮ የሚቀረው። እና ከዛ አንግል እስኪ እስካሁን እንደዚህ አሁን ባሰመራችሁት መስመር ላይ የፈረመው ሰው ምን ያህል ነው? የምንጠብቀው 50000 ሰው ነው ተብሏል፣ ግን ምን ያህል ሰው ፈርሟል? ልክ ብለሃል ኡስታዝ፣ አላልኩትም ወይ አልሰማኝም ይሆናል እንጂ 4000 ነው እስከዛሬ የፈረመው። 4200 ትናንትና ሳይሆን 4200 ሰው ፈርሟል። እንግዲህ እኛ ጎል ነው ብለን የተነሳ ነው 50000 ሰው ነው። 4200 በጣም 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 ትንሽ ነው ብለን እናምናለን። እንግዲህ ይሄ ደግሞ ለአባይ ጉዳይ ብቻ ሳይሆን በጣም 50000 ሰው ይህንን ነገር ካስገባ ወደፊትም እንኳን ለአባይ ጉዳይ ወደፊትም ኢትዮጵያውያኖችን ነገር የሚነካ ጉዳይ ሲመጣ የኮንግረስ አባላቶች አሀ ባለፈው የሆነውን አውቃለሁ፣ ስለዚህ አሁን ተግቼ መስራት አለብኝ ብለው ስለሚያምኑ እባካችሁን ይህንን የአድቮኬሲ ካምፔን ገብታችሁ በመፈረም ብትረዱን አሳስበን እንጠይቃለን። ያው 4000 ሰው ነው እስካሁን የፈረመው። ይሄ ማለት እንግዲህ በጣም በጣም ገና ነን፣ ወደ ኋላ ነን ማለት ነው። በተለይም አሁን ጉዳዩ በጣም ከመቀረቡ አኳያ ኖቨምበር 3 ማለት እንግዲህ ኔክስት ማክሰኞ ነው፣ በጣም ቅርብ ጊዜ ነው። ስለዚህ እንግዲህ ይህንን የሰማችሁ ወንድሞቼ እህቶቼ በሙሉ አሁኑኑ ሊንኩን በመጫን ቶሎ መመዝገብና ወይም ደግሞ ያሉትን ኢንፎርሜሽኖች በሙሉ በማየት ከዛ የሚገባውን ሁሉ ኢንፎርሜሽን ማግኘትም ትችላላችሁ። ከዛም በዛ ላይ ተንተርሳችሁ የምትወስዱትን ነገሮች ሁሉ ታደርጋላችሁ። እንግዲህ ወንድሜ አንድነት ወደ ማጠቃለሉ ነው ያለ ነው እና እስኪ ባይቀር ጥሩ ነው በዚህ ጉዳይ ላይ ብንለው ጥሩ ነው የምትለው ነገር ካለ ወደሚቀጥለው ሀሳብ ከመሄዴ በፊት ያንን ሰምተን፣ በነገራችን ላይ ይህንን እኛ ከአሜሪካ ሆነን ሌሎች ከኢሮፕ ከመሳሰሉት ሆነው የሚሰሙትም አሉና ኢትዮጵያስ ያለው አስተሳሰብ ምን ይመስላል? በተለይ መንገዱ ላይ ምኑ ላይ የሚሰጠውን ሀሳብ በተመለከተ አልጀዚራ በጣም ትንሽ ዶክመንታሪ ፊልም ሰርተዋል። ያቺን በጣም የ3-4 ደቂቃ ፊልም ናት፣ እሷን ተረጉምላችኋለሁ። ከዛ በፊት ግን ወንድሜ አንድነት እስኪ መጨረሻ ይህ ነው የምትለው ነገር ካለ
እድሉን ላንተ ልስጥ። በጣም ጥሩ። እግዚአብሔር ስለኝ እንግዲህ ስላሳተፋችሁን። ያው የመጠቅለያ ሐሳቤም የኛን የኢትዮጵያን ጉዳይ ሌላ ሰው አብሶ አሜሪካኖች ጉዳይ ብለው እንዲያስቡ እኛ አንድ ላይ መስራት አለብን። አሁን ብዙ ጊዜ እንደ ምሳሌ የምንጠቀመው እኛ በዚህ አድቮካሲ ካምፔን ላይ እስራኤሎቹን እና የትውልድ እስራኤሎች ናቸው። በዚህ በጣም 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 ጠንካራ ናቸው። አንድ ላይ ሲሰሩ እነሱን የሚነካ ምክንያት ከመጣ አንደኛ አንድ ላይ በመስራት የታወቁ ናቸው። በቁጥር ትንሽ ናቸው፣ ኢምፓክታቸው ግን በጣም ትልቅ ነው። እኛ በቁጥርም ብዛት አለን፣ የተማረም ሰው አለን። ስለዚህ እባካችሁ አንድ ላይ እንስራ እና ያው ይህችን ካምፔን በመፈረም ወደፊትም ተምሳሌት ይሆነናል ብለን እናስባለን እና በጣም እናመሰግናለን ያው ስላዳመጣችሁ። ኦኬ፣ በጣም አመሰግናለሁ ወንድሜ አንድነት፣ እዚህ ድረስ መጥተህ ወይም ኦንላይን ይህን ያህል ጊዜን ሰጥተኸኝ በዚህ ጉዳይ ላይ ስለተወያየህ በጣም ነው የማመሰግነው። እንግዲህ ወደሚቀጥለው ፕሮግራም ወስዳችኋለሁ። የሚቀጥለው ፕሮግራም የአልጀዚራ በኢትዮጵያ ያለውን ሂደት በተመለከተ የሚያሳዩንን ቪዲዮ ነው። ከትንሽ ብሬክ በኋላ ወደዛ እንሄዳለን። ጠብቁን። يجب ويستنكر وينادد في نشراته الإخبارية كافة، يستضيف المسؤولين ويستنطق المحللين الذين أجمعوا منذ إطلاق الرئيس الأمريكي دونالد ترامب تصريحاته عن إمكانية إقدام مصر على نصف سد النهضة. نفت الإعلام الإثيوبي يجب ويستنكر وينادد في نشراته الإخبارية كافة، يستضيف المسؤولين ويستنطق المحللين الذين أجمعوا على أن هذه التصريحات من شأنها أن تضر بالسلم والأمن لدول حوض النيل. هذا الكلام ليس متوقعا من رئيس دولة كبيرة، هذا تدخل سافر في سيادة دولة أخرى وتحريض على الحرب. الناس في حالة حيرة وذهول، لهذا جعلناه مادة رئيسية حتى يفهم الناس. هجدي ودي تكبرات شو عند موشي ناتوشي يه يمنا يو بعدي سابا يالله هني تانو تصريحاته عن إمكانية إقدام مصر على نصف سد النهضة. هجدي هتاتشن يسرى سراج ويم يسرى يتوالى شو هتاتشن با يسرى سراج با الجزيرة يهابشاون ويم يتوبيون دمس كعدي سابا ودا الجزيرة وشي يسترالة فشني على شو የአልጀዚራ በአልጀዚራ የአዲስ አበባው አጠቃላይ ወይም በኢትዮጵያኖች ስሜት ይህ የፕሬዝዳንት ዶናልድ ትራምፕ ንግግር ምን ያህል ተጽዕኖ አሳደረባቸዋል፣ ስለዛ ምን ያስባሉ የሚለው ነገር የነገራችን ነው። ይህ በጣም አስከፊ የሆነና የህዳሴውን ግድብ ግብጽ ትምታው ወይም ትመታዋለች የሚሉ አይነት በጣም ማይሆኑ የሆኑ ቃላቶችን ከሰነዘሩ በኋላ ነው ምትለን። فتي الاعلام الاثيوبي يجب ويستنكر ويندد في نشراته الاخباريه كافه በአጠቃላይ እንዳለ ከያካባቢው ሰዎች ይህንን ጉዳይ ልክ አይደለም የሚል ድምጾችን ከዛም ከዚህም ማሰማት ጀመሩ ነው ምትለን። تضيف المسؤولين ويستنطق المحللين الذين اجمعوا على ان هذه التصريحات من شانها ان تضر بالسلم والامن لدول حوض النيل. እናም እንዲህ አይነቱ ንግግር በሁለቱ ሀገሮች ግብጽና ኢትዮጵያ እንዲሁም ሱዳን ጋራ የተጀመረው የሆነውን ውይይት እንዲሁም በአጠቃላይ እዛ አካባቢ ያለውን የሰላም ሂደት የሚያደናቅፍና እየተወያዩ ያሉበትና በስራ ላይ ያለን ነገር እንደ ማኮላሸት ነው የሚቆጠረው ነው ምትለው። ይህ ካንድ ከታላቅ ሀገር መሪ هذا الكلام ليس متوقعا من رئيس دولة كبيرة ይህ አይነቱ እንግዲህ ከታላቅ ሀገር ከሚመራ መንግስት
يميتبك ايدلم فصمو يلنال تدخل سافر في سياده دوله اخرى وتحرك يهم لك هنا يا عند اجر لي لوالوينت اجن مولو بمولو يماسغبات هيدت نو ايضا على الحرب الناس في عندهم በሰዎች ላይ ጦርነትን ማነሳሳትና ሰዎች ወደ ጦርነት እንዲገቡ ማንቀሳቀስ ነው ይመስለው حالتي حيره وذهول لهذا جعلناه ماده رئيسيه حتى يفهم نعم ሰዎች በአሁን በለተለት የህይወታቸው ጉዳይ ላይ በተጠመዱበት ሰዓት ላይ ይህንን ሁሉ ተተው በዚህ ጉዳይ ላይ እንዴትና ለምን እንዲሉ ያደረጋቸውና ሰዎችን ወደ ጦርነት እንዲያስቡ የሚያደርግ የሆነ አልባሌ የሆነ ንግግር ነው الناس لماذا هذه العدوانيه ونحن حلفاء تاريخيون للشعب الامريكي والحقيقه ان دا ايتوبياويان كامريكانوش غا تلك تاريخ يالن سفي يونه غنيونات ماكلاچن ينبرو حزبوش نبرنا اهون انديت اندزي عينت يطلاچانا بولت اگر محل يكفى يونه مقاقارن ليامط اميشل ابابال انديت يبالال لنا لو ياتي من دول المنبع والمصب وسيكون من الصعوبه ان تلعب امريكا دورا في المفاوضات على سلازي بتليم دغمو باندوها اندو منشا اندو مدرشا يهونه يوها اتقاقمن ميتقمو هاغرو هاغراتوچ بنسو مال اندي عينتن مقاقار لمفطر مموكر بطام لك يالونه نو اندوم مهون ياللبت بولتو ماكل سلاموي نغر انديمطا انديفطر سرا نو مسرات ياللبت نو ميلو قل في ظل رئاسه ترامب ونتمسك بالحل الثنائي عبر اليه افريقيه سلازي بالن سكاون افريكان بافريكا يميلون ده تطبق هونو جن امريكانا مسلوچو تالالاق اغاروش دغمو اندي هينتون نغر بتعذابينتنا بمالذب بملكام بمغفات هيدت لياغزو نو ميغباو نو ميرو على المستوى الشعبي ردود الفعل على تصريحات ترامب التي حذر فيها ايضا من مخاطر استمرار ما وصفه بالتعنت الاثيوبي كانت اكثر እናም በተለያዩ የአረቡ ሚዲያ ላይና በተለያዩ እንደዚሁም በዶናልድ ትራምፕ አፍ የተገለጸው ኢትዮጵያ አፈንግጣለች ወይም እብሪተኛ ናት የሚሉና በጣም አላስፈላጊ የሆኑ የሚሰነዘሩባትን ቃላቶች በሙሉ ልክ እንዳልሆነ ህዝቦቿ በተለያዩ ሁኔታዎች ገልጸዋል ነው ምትለን حدثا فاراء الشارع الرافضه لها باتت قاسما مشتركا بين انصار الموالاه والمعارضه يهم بمانينيوم بتلايو گوداوچ بتلايو يا حساب ليونتوچ وست انكون يالو اكالوچ بايم بپارتين بمنم گوداي لايو نگرگن يهنن حساب گن بمقاوم رگد گن ولوم عند اينت اقوام يوسدوبت ونيتا نو ميتايو نو لسيما وان سد النهضه ترسخ في اذهان الاثيوبيين كمشروع قومي سيكرياتوم يه تلك هنا يهداسي گدب يلمات بروجكت በጣም የህዝብና የሁሉም እና ሁሉንም የሚያካትት የሆነ መሆኑን የተረዳ ህዝብ ስለሆነ ነው ቲሙ وفق ما يقولون في اخراج البلاد من الفقر ويلحقها بركب التنميه ምክንያቱም ህዝቦቿን ካሉበት የደህነትና የተለያዩ በውሃ ጋርና ከመብራት ጋር የተያዙ ችግሮቿን የምታልፍበት የሆነ ትልቅ የሆነ ፕሮጀክት ነውና ነው يقلوا أستصاصب يقلوا هذا كلام الفردي لا أعتقد أنه يمثل السياسة الأمريكية تصريحاته مؤلمة وموجعة لكن كلامه يوحد الأثيوبيين أكثر من أي وقت مضى بالنسبة لتفجير السد أولا هو مستبعد عندي حينته كقل يمنج قالات منالبات إثيوبيانوشن منم منكوان حلافي النتي قدلو قالات بيسان الزرم منكوان ነገር ግን ይህ አይነቱ ሁኔታ እንዳውም ኢትዮጵያኖችን ወደ ጥንካሬ ወደ ምጥቀትና ወደ ልዕልና ይወስዳቸው እንደሆነ እንጂ ፈጽሞ እንትን አይላቸውም ማለት አዳክሞ ወደ ኋላ እንዲሉ ካሉበት አቋም እንዲያዘነብሉ የሚያደርጋቸው አይሆንም ነው የሚለን ولو حدث لا احد سيستفيد لكن سنبنيه بعزيمه اقوى بالنسبه لتفجير السد اولا لا اعتقد انه يمثل السياسه الامريكيه
እና ከወንድሜ ንግግር የቀረኝ ፈጽሞ ይህ የፕሬዝዳንት ዶናልድ ትራምፕ ንግግር ሌሎችን ማለት አሜሪካ ውስጥ ያሉ በተለያዩ ማዕዘናት ያሉትን ሌሎችን ሰዎች ፈጽሞ የሚመለከት ሊሆን አይችልም ወይም እነሱ የሚስማሙበት ሐሳብ ሊሆን አይችልም ነው ማለት تصريحاته مؤلمة وموجعة لكن كلامه يوحد الاثيوبيين اكثر من اي وقت مضى بالنسبة لتفجير السد أولا هو مستبعد ولو حدث لا أحد سيستفيد لكن سنبنيه بعزيمة أقوى وكلام ترامب لأغراض يه يا دونالد ترامب نغغر أي ساكا جن اندو يه ساكا نكون ببال دقامي نغن باتالن انجي فتسمو بتعام بتنكرة هونيتا بترو سميت يتشعل نغر انسارا لن انجي فتسمو دوالا مياسكران عدل لمنو ميلو وندماتشن هذه تصريحات غير مسؤولة وهذا لا يخدم حتى الدول التي يساندها وبقدر ما كانت تصريحات يهم أبابال لا وسط يا بوليتيكا فجوتا دونالد ترامب اند بريزيدنت لمرت يالوت قال انجي فصمو اند ايتوبيا نا السودان نا غبص بزي غداي لا يتوياو لالونا بتام غدايون بانكرو لمياو اگر يميتقم يونا حساب فصمو አይደለም ነው محل سخط الاثيوبيين فانها اسهمت في تحريك المياه الراكده للمفاوضات بين مصر والسودان واثيوبيا التي ظلت متعثرة منذ أغسطس الماضي حيث أعلن رئيس جنوب إفريقيا سيريل راماپوزا فإنها أسهمت في تحريك المياه وبقدر ما كانت تصريحات ترامب محل سخط الإثيوبيين فإنها أسهمت في تحريك المياه الراكدة للمفاوض من المنقوان يا دونالد ترامب نقر با إثيوبيانوش بزي عينت ملكو باكالدنا با እንደዚሁም ምንም አይነት በማራከስ የተቀበሉት ቢሆንም እንኳን ነገር ግን በሌላ በኩል ደግሞ ሌሎች ሱዳንም ኢትዮጵያም ሆኖ ግብጾች ለውይይት እንደገና እንዲነሳሱ ያደረጋቸው ይመስላል ነው የምትለው እንግዲህ ውይይቱ ለዛ ነው በትላንትናው ለት ጀምሮ የነበረው ማለት ነው ضاتي بين مصر والسودان واثيوبيا التي ظلت متعثرة منذ أغسطس الماضي بالفو أغسطس ويم أغسط لاي قومو ينبرو ويت مالتنا حيث أعلن رئيس جنوب إفريقيا سيريل راماپوزا استئناف المفاوضات بين الدول الثلاث برعاية الاتحاد الإفريقي مؤكدا أن تلك الخطوة تعتبر دليلا على إرادة سياسية لدى هذه الدول لإيجاد حلول إفريقية لمشاكل القارة ስለዚህም ነው በኢትዮጵያም በኩል ሆነ ሌሎቹ ጋር የአፍሪካን ችግር በአፍሪካ ንፍታ የሚለው ሳቢያቸውና ተወያይቶም የማለፍ ነገር ሙሉ በሙሉ ሳቢያቸው ስለሆነ ከደቡብ አፍሪካው ፕሬዝዳንት የደቡብ አፍሪካው ወይም የአፍሪካ ህብረት ስራ ወይም ደግሞ የአፍሪካ ህብረት የውይይት መድረክን ጥሪ እንደገና ባነሳሱበት ወቅት ሁሉም በአንድ ድምጽ ወደ ውይይቱ ለመሄድ እሺ ብሎ ተቀብሏል ማንንም ያንገራገረኝና بعد شهور من التعثر تستأنف المفاوضات الإفريقية بخصوص سد النهضة مفاوضات قد تخفف من حالة الاحتقان في الشارع الإثيوبي التي تسببت فيها تصريحات رئيس الأمريكي دونالد ترامب ስለዚህ ይህ አሁን የተጀመረው ወይም ጀመረው ይሄ ተጀምሮ ይሄደ ያለው የውይይት ሂደት ከዚህ በኋላ በኢትዮጵያኖች በኩል በዚህ በዶናልድ ትራምፕ በኩል ተፈጥሮ የነበረውና ትንሽ የማይመች የነበረው አየር ወደ ለቀቅ ወዳለ እንደሚቀየርና ከዚህ በኋላ ውይይቱን በመከታተል አንድ ጥሩ ነገር ላይ እንዲደርስ የሚመኙበት ሁኔታን ፈጥሯል ነው በሻኒ አዝመተ ሰድ ዩስራ ሲራጅ አልጀዚራ አዲስ አበባ እንግዲህ በአጠቃላይ በዚህ ጉዳይ ላይ የነበረን ሁኔታ ይህን ይመስላል በተጨማሪ በዚህ በዲሲ አካባቢ ሊደረግ የታሰበውን ሰልፍ በተመለከተ በቴሌፎን እንደዚሁ ዳቆን ሰይፈ ከኛ ጋሉ አንድ ጊዜ እንያቸውና እኔ ጋር እንደሚቀላቀሉና እንደሚገቡ ነበር የወሰነው ስለዚህ በስልክም ቢሆን እንዲመጡ ሊያቸው Hello? Hello, Dagon?
سلام يتبقى نوت نبرا الشالوم يلكي اللوت نبرا لينكون مكي نبرا اوكي اتشي كاري جيبو نبرا كدم اوكي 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 اوان قبال له اوكي ايش يتبقى نوت ايش انجدي با ازيه با واشنگتن دي سي اكبابي እና ያ ሜሪላንድ ቨርጂኒያን ጨምሮ እንደዚሁም በጣም ቅርብ የሆኑ አገሮችን ከዛም አልፎ አንዳንድ ወንድሞችና እህቶች ነገ ተቀላቅለውን የዶናልድ ትራምፕ የአሜሪካው ፕሬዝዳንት ንግግርን በመቃወምና በአጠቃላይ ኢትዮጵያና አሜሪካ ያላትን ግንኙነት በተመለከተ እንደ ኢትዮጵያውያን ሁላችንም የምንፈልገው የምመኘውና እስከዛሬም ድረስ ጠብቀነው የኖርነውን ይህን ግንኙነት ፈጽሞ በዚህ አይነቱ ሁኔታ ልናጣው የማይገባ መሆኑን የምንገልጽበት እንደዚሁም ሁላችንም አንድ ሆነን በተለያየ ሐሳብ ላይ እንኳን ሆነን ነገር ግን የአባይ ጉዳይ የጋራ መሆኑን ሁላችንም የምንገልጽበት እድልና ማንም ሰው ቢሆን ከዚህ ከመሰለው ትልቅ የሆነ የህዳሴ ግድብ ፕሮጀክት ወይም ደግሞ የልማት ሂደት ሊያደናቅፈን ወይም ደግሞ የማይሆኑ ነገሮችን ሊያደርግብን እንደማይችል የምናምንበት ነው። እንግዲህ ከዚህ በመቀጠል በተለይ ከሰልፉ ጋራ በተያያዘ አቶ ወይም ዳቆን ዮሴፍ ከኔ ጋር አሉ። ኦኬ አቶ ዳቆን እንኳን ደህና መጡ። መጀመሪያ ሰማሎ ዳቆን አጥሩ ነው ያሉት ትንሽ ወደ ግራውቻ yes በጣም ጥሩ ድምጽ ይስማውታል ኦኬ እሺ በጣም ጥሩ መጀመሪያ ይቅርታ ያ ባጭር ኖቲስ ነበርና እንዲሁም ደግሞ ሌላ ስራ ላይም ስለነበሩ አሁን ስለመጡልን በጣም እናመሰግናለን። ዲያቆን በከርሶ በፊት ወንድሜ አንድነት በኢትዮጵያውያኖች የተለያዩ ካምፔኖች የተለያዩ ኢትዮጵያን የሚደግፉ የሆኑ ሴኔተሮችም ሆኑ ሌሎችም ኮንግረስማኖችም በአጠቃላይ በያሉበት አካባቢ እነሱን ወክለው ቢያንስ የኢትዮጵያን ድምጽ ሊደግፉ የሚችሉ ሊያግዙ የሚችሉ አካሎችን ከመምረጥም ይሁን ወይም ደግሞ ሐሳባችንን ራሱ ይሄን ያህል ተንቀሳቅሰን እኛ ኢትዮጵያኖች ፍላጎታችን ይሄ ነው ብሎ የማሳየቱን ሂደት በተመለከተ በጣም ብዙ ነገሮች ሲያሳየን ነበር። በተለይ እርሶ ደግሞ በዚህ ጉዳይ ላይ ብዙ ልምዱም ያለውት ከመሆኑ አንግል በሱ በነገረን መሰረት በጣም ነውኛ ትንሽ ቅር ያለን ምክንያቱም 50000 የሚሆኑ ሰው የተጠበቀ በዛች ካምፔን ውስጥ ግን እስካሁን 4000 ሰው ብቻ ነው የገባው። ሰው አድሬስ መጻፍ እንደዚህ አንዳንድ የሚፈራቸው ነገሮች አሉ ከዚህ ጋር በተያያዘ እና እንደው በዛ ብንጀምር በመጀመሪያ ከጊዜው አንጻርም ብዙ እንድንይዞትም ስላልፈለግን በቀጥታ ወደ ጉዳዩ ነው ያስገባነው። አመሰግናለሁ። አተስታስ በጣም እግዚአብሔር ይስጥልኝ አመሰግናለሁ። መታረገው አስተዋጽኦ ትልቅ ለኢትዮጵያ ለኝታ በመሆኑ ያለኝን ኩራትና ምስጋና አቀርብልህ ፈልጋለሁ። እሺ እንግዲህ ይሄ በአጠቃላይ አሁን ያለንበት ሁኔታ የሁላችንም ኢትዮጵያውያን ጉዳይ ሆኗል። በፍጹም እንደው ምንም ማን ከማንም የማይለየበት ጉዳይ ሆኗል። በመሆኑም ደግሞ እንግዲህ አሁን ባለው ወቅቱ ያጉል ሰዓት ነው የዚህ ኮቪድ ጉዳይ ብዙዎችን ባንድ ቦታ ላይ የመሰብሰቡ ነገር ትንሽ ሊያስፈራ ይችላል እና ይሄንን አንደርስታንድ እናደርጋለን። ግን በአሁን ሰዓት በተለይ በዋሽንግተን ዲሲ በተዘጋጀው ሰልፍ ላይ ዋይት ሃውስ ሄዶ ያለንን ስሜትና ቅሬታችንን መግለጽ በጣም በጣም ኢምፖርታንት ነገር አንዱ በግልጽ ያው ይሄንን ነገር በተለይ በእኛ ላይ የሃይነት በጣም አስያፊ የሆነ መልእክት የሰጠን ፕሬዝዳንት ኢትዮጵያ ሰው እንዳላት ልጆች እንዳሏት የሚቆረቆሩላት የሚያስቡላት ሰዎች አሜሪካ ውስጥ እንዳለን ያውቁም ማድረጋችን it's worthy። ሁለተኛው ነገር ደግሞ በትክክል
በአሁን ሰዓት ደግሞ የምርጫው ሰዓትን በመሆኑ በፕሬዚደንቱ ላይ ፕሮቴስት እንደሆነ አይታችሁ እንደሆነ እስካለፉት ሁለት ወር ጀምሮ ፕሮቴስት የሚባል ነገር እንደውም ኮቪድ ከመጣ ወዲህ በብዛም አይታይም ነበር ከብላክ ላይቭስ ማተር ከሚለው ጉዳይ ውጭ። አሁን ደግሞ በጣም በዚህ በምርጫው ዋዜማ ውስጥ ዋይት ሃውስ ውስጥ ድረስ ሄደን ፕሮቴስት ማድረግ ይሄ ትልቅ ዜና ነው ለአሜሪካን ሚዲያዎችም ቢሆን። ምክንያቱም እነሱ የሚያዩት በምንድን ነው የሚቃወሙ ኮንስቲትዌንት አሉ ወይ የሚለውን ስለኛ ጉዳይ ይህን ያህል አሳስቧቸው ሳይሆን፣ ነገር ግን በዚህ በአጣብቂኝ ምርጫ አካባቢ ላይ ፕሮቴስት አጌንስት አንደኛው ካንዲዴት ያው ፕሬዚደንቱ ላይ እንደዚህ መደረጉ ኒውስ ወርቲ በመሆኑ ሌሎች ሚዲያዎች የኛው ከኛ ከህብረተሰብ ሚዲያዎች እስካሁንም በዚህ ጉዳይ ላይ ምንም አይነት ዘገባ ላላቀረቡት ሁሉ እንዲያቀርቡ መነሾ ሊሆን ይችላል እየገብታል። በሶስተኛው ደረጃ ደግሞ እኛ የምናደርገው በአካል ይውላችሁ በአካል ቀርቦ ፕሮቴስት ማድረግ፣ ቀጥሎ ደግሞ በኮምፒውተር ላይ ወጥተን ከዚህ በፊት ፔቲሽን እንደፈረምነው ያህል አሁን ደግሞ ለኛ ለተጠሪዎቻችን በሙሉ ይሄንን አሁን የተደረገብን ጥቃት ያለን የሚሰማን ስሜት ለኮንግረስ ተጠሪዎቻችንንም እሪ የምንልበትና ፋይናሊ ደግሞ ያው ማክሰኞ በሚቀጥለው ሳምንት ላይ በምርጫው ሰዓት ላይ ደግሞ ሆ ብለን ተነስተን ሁላችንም ለኢትዮጵያን ልንደርስበት የምንችልን አጋጣሚ ሆኗል። ታሪካዊ አጋጣሚ ሆኗል። ይሄ ሰው መስደቡ እኛን እንትን ለማለት ለማጥቃት ጦርነት ያወጀበትን ነገር የዛሬ አራት ዓመት ሊያደርገው ይችል ነበረ እና አራት ዓመት ሙሉ ምንም ማድረግ አንችልም ነበር። አሁን ግን እግዚአብሔር ሲያሳጣው በሳምንቱ ተናግሮ በሳምንቱ ልንቀጣው የምንችልበት ድል መጥቶልናል እና ይህን ሁሉ የምናስተሳሰብበት ሰዓት ነው ለማለት ነው ጌታዬ። ልክ ነው። በጣም ይህንንም ነው ልናስብ የሚገባው። በእኔ በኩል እኔም ያየሁትም ነገር ይሄ ነው። በነገራችን ላይ ከሁሉም በጣም ያስደነቀኝ እና እኛንም እንደ ኢትዮጵያውያን ትንሽ በዚህ ጉዳይ ላይ ፕራውድ ወይም ኩራት እንዲሰማን የሚያደርገን ነገር በዚህ በዶናልድ ትራምፕ ንግግር ኢትዮጵያኖች እንደውም ከሚባሉ የባሱ ማለት ከኢትዮጵያኖች ውጭ ያሉ በኮንግረስ ደረጃ ያሉ ሰዎች እንዲሁም ደግሞ በተለያዩ ለምሳሌ ያለፈው በኢትዮጵያ የአሜሪካ አምባሳደር የነበሩት አምባሳደር ዴቪድ ሼን በተለያዩ ውይይቶቻችን አጋጥመውናል ከኔም ጋር ከወንድሜ መሐመድ አልዓሩሲም ጋር እና ሌሎችም በዚህ በአሜሪካ የተለያዩ ዩኒቨርሲቲ ላይ የሚያስተምሩ አንዳንድ ሰዎች በአልጀዚራ እየቀረቡ በአልሑራ በቢቢሲ በኤምቢሲ በመሳሰሉት እየቀረቡ ነበር ሰሞኑና በአንድ ድምፅ የዶናልድ ትራምፕ ንግግርን አልደገፉትም። አንድ ሰው እንኳን እኔ ሲደግፈው አላየሁም። ሌላው ቀርቶ ግብጻዊዎቹ እንኳን እንዳጋጣሚ ለውይይት የተጠሩት አንዳንዶቹ የተወሰነ ምናልባት እንዲህ ለማለት ፈልጎ አይደለም ምናምን ብለው የተወሰነ ነገር ለማምለጥ ሞክረዋል። ግን ያ አሳፋሪ ነው ኦልሬዲ እና በዛው በፕሮግራሙ ላይ እንደው ዳቆን ዮሴፍ ከኢትዮጵያን ልማዳችን እዚህ ሀገር ላይ ብዙ ድምፅ የማይሰጡ ሰዎች እንዳሉ ነው የሚሰማው። በተለይ ወጣቱ ምናምኑ እዛ ሜዳው ተጋፍተውም አንዳንድ ነገሮች ያደርጋል። ሌሎቹ ኮምፒውተር ማይጠቀሙ ወይም ደግሞ እዛ ሜዳው በእድሜ ምክንያት በመሳሰሉት እና ከእንደዛ ጋር በተያያዘ እንደው የተለየ እንደው ቀለል ያለ ወጣቱም ሊረዳበት የሚችልበት መስመር ምን አለ ይሉናል? እሺ፣ በነገራችን ላይ እንዳጋጣሚ ድርጅታችን ከተቋቋመ እንግዲህ አራት አምስት ዓመት ይወጣል። በዚህ ውስጥ አንድ ይሄ ሶስተኛው የምርጫ ወቅት ውስጥ ነው ያለ ነው። እነዚህን ሶስት ምርጫ ሁኔታዎች ስንዘግባቸው በአጠቃላይ እኛ ገና እንደው ስንጀምር ኢትዮጵያን አሜሪካን ሲቪክ ካውንስል ብለን ያወጣንበት ምክንያት ወንድሜ አሁን የዘረዘርከውን ነገር ለመወትወት እንድንችል ካምፔን ለማድረግ እንችል
ለህብረተሰባችን ጥቅሙና ሊያተርፍልን የሚችለውን ውጤት ለማስተማር ለማሰማት ነው። ወንድሜ የምታስታውሰው ኤችአር 128 በዚህ ሜካኒዝም ተጠቅመን ነው እዛ ደረጃ ላይ ልናደርስ የቻልነው። ኮንግረስ ውስጥ ስናደርሰው ደግሞ አሁንም ይሄንን ነገር በኢትዮጵያን የሚጎዳ ነገር በህልውናዋ ላይ የሚመጣን ነገር በሚኖርበት ጊዜ ባይተዋራችሁም ቁጭ ብላችሁ አትፊሩን ፓወርለስ ነን አትበሉ። በእጃችሁ ትልቅ ትልቅ የሆነ መሳሪያ አለ። ይሄን መሳሪያ ቮት ማድረግ ከተጠሪዎቻችሁ ከህግ ተጠሪዎቻችሁ ከአያዮቻችሁ ጋራ መገናኘት መቻል ነው። እንደውም አልፎ ተርፎ ደግሞ እነሱ ካምፔን ውስጥ ሁሉ ገብቶ በመሳተፍ ነው በመርዳት ነው። ዜግነት ዋጋ አለው። በአንድ በኩል ራስን ያተርፋል፣ ከአልፎ ተርፎ ደግሞ አገራችሁ ወገናችሁ ህዝባችሁ በሚጎዳበት ጊዜ ዜግነታችሁን አገር ማዳኛ ህዝብ ማዳኛ ማድረግ ትችላላችሁ። ይሄንን ትምህርት ለመስጠት ነበር እና እግዚአብሔር ይመስገን ባለፉት 4-5 አመት ከጀመርንበት ጊዜ አሁን ሲወዳደር ስቲል ገና ብዙ ስራ አለን የሚጠብቀን። ነገር ግን በጣም ደስ የሚለው ነገር ይሄንን ዋጋ ብዙ ኢትዮጵያኖች እየተማሩበት እየገባቸው መጥቷል። እንደውም ወንድሜ ከፈቀድክልኝ አንድ በጣም እኔም ራሱ በጣም የገረመኝ ነገር ቢኖር ምንድነው አሁን ኢትዮጵያኖች እንዲህ አይነት ተለምዶ እንዴት ጀመራችሁ? እንደዚህ ሰክሰስፉል ሆናችሁ እናንተ ተጠሪዎቻችሁ ስለናንተ ጉዳይ በየጊዜው ጽሑፍ እንዲያወጡ የናንተን ኢንትረስት እንዲናርጉ የተጠቀማችሁበት ሜካኒዝም ምንድነው ብለው እኛ ጋር ኢትዮጵያን አሜሪካን ሲቪክ ካውንስል ከኢትዮጵያኖች የበለጠ እኛን ኮንታክት የሚያደርጉን ሌሎች አፍሪካን አፍሪካኖች ናቸው በዚሁ ሀገር ኢሚግሬት ያደረጉ ነገር ግን እንዲህ አይነቱን ልምድ ገና ያልጀመሩ ናቸው። ከነሱ ጋር ስንነጻጸር ደግሞ ትንሽም ተስፋ የሚያሰጥ ነው። ይሄን ያህልም እኛ ከነሱ አልፈን ሄደናል ያሰኛል። የሆነ ሆኖ ግን ወንድሜ ያልከው ነገር በጣም ትክክል ነው። ይኸው ገና ነን፣ ገና አልነካ ነው። ታስታውስ እንደሆነ ወንድሜ ከአንተም ጋር ሳትቀርብ ስንነጋገር የምንነጋገረው የነበረው ስለ ፔቲሽኑ ጉዳይ ነበር። ታስታውስ እንደሆነ ያን ጊዜ አንተም ምሪ ስትል 60 ሺህ ሰው ብቻ ነበር የፈረመው። አሁን ይኸው እግዚአብሔር ይመስገን ወደ 220 ሺህ ሰው ፈርሟል። ያ ፊርማ እኛ ቤተሰብ በዳታቤዝ ለመፍጠር ገብተናል እና እንዲህ አይነት ችግር በሚመጣበት ጊዜ ድረሱ የሚል ጽሑፍ እንልካለን። ማምሻውን ለነገ ሰልፍ ላይ እንዲወጡ በተለይ እዛ በኢስት ኮስት ያሉ ከኒውዮርክ ጀምሮ እስከ ኖርት ካሮላይና ያሉ ኢትዮጵያኖች በሙሉ በጠዋት ላይ ዲሲ እንዲደርሱ ጥሪ እናቀርባለን። ከዛ በኋላ ደግሞ ለእያንዳንዱ ተጠሪዎቻቸው ደብዳቤ ያዘጋጀንላቸው የራሳችን ደብዳቤ አለ፣ ግን በስማቸው ቀይረው ስማቸውን አስገብተው ለቀጥታ ለተጠሪዎቻቸው ለሴኔቱም ለኮንግረስም ላሉትን ተጠሪዎች አቤቱታ እንደሚያቀርቡበትን ሜካኒዝም ሊንኩንም አዘጋጅተናል። እዛ ውስጥ ሬሌቨንት የሆኑ ይሄም ሰውዬ የተናገረውን ነገር ሁሉ የሚያሳይ እዛ ደብዳቤ ውስጥ እንደመጠን አስበናል። ሌላው ደግሞ ምንድን ነው በአሁኑ ወቅት ሜሊን ባለቱ ከእንግዲህ በኋላ መላኩ ቮትን እንትን ይመጣል ነው። ለምን ሜሉን ለመውሰድ እና ለማቅረብ 6 ቀን ጊዜ ይወስዳል። ስለዚህ አሁን ኢትስ ቱ ሌት ሜል ለማድረግ በፖስታ ቤት ለመላክ። ስለዚህ ይህንን ለማስጠንቀቂያም ለመስጠት ሀሳብ አለን። ለምን ድምፃችን እንዳይወድቅ እና እንዳይቀር ቢቻል ባለት ቦክስ አለ፣ የተወሰኑ ቦታዎች እየሄዱ የድምፃቸውን የሚከቱበት ሳጥን የተዘጋጀ አለ። እሱን ስልክ ደውለው ቀጥታ እየተጋ እንዳለ ጠይቀው፣ ዩዥዋሊ ተማር ቤት አካባቢ እንደዚህ ነው የሚያስቀምጡት፣ እዛ ሄዶ ማስቀመጥ ነው በጅ አለበለዚያ ግን ተሰልፎ የዕለቱ ዕለት ደግሞ በአካል ሄደው ደግሞ ቮት የማድረጉን የዚህን ትምህርት አንድ ላይ ለመስጠት የሚያዘጋጅ ደብዳቤ ማምሻውን እንለቃለን። ነገር ግን እንደው በእውነት አድማጮችህንም እምለምናቸው ነገር ምንድነው ከእናንተ ውጭ ሌላ ሰው የላትም ኢትዮጵያ። ታማኝ ሁልጊዜ የቁርጥ ቀን ልጆች እናንተው ናቸው።
ስለሆኑም ነው የአንተ አዳማጮች የሆኑት አንተን የሚከታተሉት ስለ ሀገራቸው ፍቅር ስላላቸው ነው ሁላችንም ብንሆን እና እንደው በእውነት ነው የምለው እንዲህ አይነት በጣም አጸያፊ የሆነ ስድብ እኛ ተሰድበን እኛ ኢትዮጵያኖች ገብተን ቤታችን የምንተኛ ሰዎች እንዳልሆን የምናሳይበት ነው። እንደውም ወንድሜ ካልከኝ እድል ሰጥተውናል ማንነታችን ለማሳየት። እግዚአብሔር ይመስገን የዩሮፒያን ዩኒየን ከኢትዮጵያ ጋር ነን አሉ፣ ቻይናም ከኢትዮጵያ ጋር ነን አሉ፣ ፑቲን እንኳን ሳይቀር ከኢትዮጵያ እንደውም ይህ ሰውዬ ሸመተለት ለኢትዮጵያ ህዝብ አለንልሽ የሚሉ የዓለም መሪዎች በሙሉ ተሰለፉላል። እንግዲህ እነዚህ ሁሉ የዓለም ሰው ተሰልፎ እኛ ሳንሰለፍ ብንቀር በእውነት ያችን ምድር ተወቅሰናለች እና አደራ ለማለት ፈልጌ ነው። በጣም ነው ማመሰግነው። በዚህ አጋጣሚ አንድ ሁሌ የምለው ነገር አለ። በእንደዚህ አይነት ከውጭ ጠላት በሚመጣበት ወቅት በተለይ ወይም እንደው ጠላት ደረጃ እንኳን ባንለው እንዲህ አይነት ስህተትን የሚሳሳትና ማናቀው ምናልባትም የተደበቀ ፖለቲካ የሚያራምድብን ኃይል ካለ ይሄ በጣም ከባድ ነገር ነው እና አንድ በጣም ጎበናው ስሙን ብታስታውሰኝ። ጎበና ባዳጪ ነው የሚባሉት ኦር ሊበና እንደዚህ ጎበና አባዳጪ ወይ እርግጠኛ ነኝ እዚህ ያስተውሱኛል ሊጋባው የሚባል አንድ ታሪክ ሰምቼ ነበር እና በአጋጣሚ ከንጉሱ ጋር ጥሩ ሁኔታ ላይ አልነበረም እና እስር ቤት ውስጥ ነበር አለው። ግን ጠላት መጣ ግን ሲባል በቃ እርቃ ወረደ ለጊዜው ከጠላት ጋራ ተጋፍጬ። ይሄ አይነት ነገሮች አሉ ባይዘው በተለያዩ ታሪኮች ላይ እና አሁን ላይ የተለያዩ ሀሳቦች ልዩነቶች ሊኖሩ ይችላሉ ምናምን፣ ግን ይህ የኢትዮጵያ የአባይ ጉዳይ ግን የልማት ጉዳይ ግን ጠላትነቱ ለሁላችንም ነው በሚበላሽበት ጊዜ ድህነት ስለሆነ ድህነት የሁላችንም ጠላት አይመርጥም። ምናልባት በዘር አይመርጥ በሃይማኖት አይመርጠን ሁላችንንም ነው የሚያጠቃው። ብዙ ጊዜ የምለው ነገር አለ ሃይማኖታችንን ራሱ ጥሩ ፕራክቲስ ለማድረግ ከሃይማኖታችን ውስጥ ራሱ ገብተው በሰርጎ ገብ በገንዘብ ተገዝተው መጥተው እኛን የሚያምሱን አካሎች ራሱ ስርዓት ለማስያዝ ሀገራችንን ሀብታም ማድረግ አለብን። ስለዚህ ከዚህ አንግል ጥሩ የሆነ ስሜት ይዘን በዚህ ላይ የተለያዩ ሀሳቦቻችን ወደ ዳር ጥለን በዚህ ሰልፍ ላይ መሳተፍ አለብን። እንደው ዲያቆን ዮሴፍ እንደው ካሉት በዚህ አካባቢ ካሉት ልምድ በሰልፎች አካባቢ ላይ አንዳንዴ ሁሉም የራሱን ስሜት የማንጸባረቅ ነገር ይታያል እና አሁን ግን ልናንጸባረቅ የሚገባው እዚህ ቦታ ላይ ታርጌቱ አንድ ነው ይታወቃል፣ ኢትዮጵያውያን በአባይ ጉዳይ ላይ እና በዛ ዙሪያ እንደው የሚመክሩንን ካሉትም ልምድ አኳያ እንደዚሁም ደግሞ ከተሞክሮትም ሁሉንም አካተው እዚህ ላይ ትንሽ ምልከታ ቢሰጡ ደስ ይለኛል። እሺ ጌታ እግዚአብሔር ይስጥልኝ ስለጋበዝከኝም በጣም እጅግ አመሰግናለሁ። መቼም በታሪካችን ይቺ ሀገር ረጅም እድሜ ያላት ሀገር ናት። እንደመሆኗ ደግሞ ብዙ ታሪክ፣ ብዙ መከራ፣ ብዙ ቅራኔዎችን ያስተናገደች ሀገር ነች። ኢትዮጵያ በዓለም ውስጥ ነጻ ሆኖ የኖሩ ህዝቦች ማን ናቸው ተብሎ ሲባል ሁለት ሀገሮች ብቻ ናቸው ይገኛል። እነኚህም ጃፓን እና ኢትዮጵያ ናት። ጃፓንስ እንደ ሩቅ ምስራቅ የተረሳች ደሴት ነበረች። እኛ ግን ሁሉ ቅራኔዎች ከተፈጠሩበት አካባቢ የተፈጠርን ሰዎች፣ ሁሉንም ስልጣኔ የነካን ህዝቦች እንዴት አድርገን ነፃ ለመሆን በቃ ምንድን ነው የእኛ ሚስጥር? ምንድን ነው ቅድም ወንድሜ እንዳልከው ቅራኔ ሳይኖር ቀርቶ ሳይሆን ችግር ሳይኖር ቀርቶ ሳይሆን እርስ በርሳችን የነበረን ቅራኔ እንዳለ ሆኖ እኛን ግን በአገርነት በሉዓላዊነት ሊደፍረን የመጣን ጠላት ሁሉ አንድ ላይ ነው ሆ ብለን የምንነሳው። የአድዋ ጦርነት ቅራኔ ሳይኖር ቀርቶ አይደለም። እንደውም አብዛኞቹ ዛሬ ቅራኔዎች አሉ ተብሎ በታሪክ የተጠቀሱ እንዲህ አይነት ግፍ ነበረ፣ እንዲህ አይነት በደል ነበር የምንለው ሁሉ
የተፈጠሩት በዛ ታሪካዊ ወቅት ጊዜ አካባቢ ነበር። የሆነ ሆኖ ግን እርስ በርሳችን እንደዛ አይነት ቅራኔ ውስጥ እንኳን እያለ ጣሊያን መጥቶ ኢትዮጵያን እጅ ላይ አስነሳ ሲሞክር ግን ወጊውም ተወጊውም ነበር አንድ ላይ የቀረበው። በኢትዮጵያ ላይ ኢትዮጵያን ለማዳን የክርስቲያኑ የእስላሙ ደም እኩል የፈሰሰ ይኸውላችሁ፣ የወጣቱም የሽማግሌውም እድሜ አንድ ላይ የተቀዳው። ተበደልኩ የሚለውን በደልኩ የሚባለው ከሳሽና ተከሳሽም አንድ ላይ ነው ደማቸው የተቀዳው። ይህ ነው የእኛ ትሩፋት፣ የእኛ የታሪክ ውጤት። ከጃፓን እኩል ነፃ ያደረግን ይሄ ነው ሚስጥሩ። ይህን ካልኩ በኋላ ደግሞ አንድ ወደር የሌለው ታሪክ እኔን ነገር ስናገር ምናልባት አንተም ሰምተኝ ይሆናል። ዛሬ ግን እንደው ይህንን አሁን ያልከውን ነገር በተለይ ለማሳየት ይኸውም ምንድን ነው፣ በዓለም ውስጥ ኢትዮጵያውያን የምንባል እውነተኛ ካራክተር ወይም ባህሪያችን ዓለም የሌለው ማንም ህብረተሰብ ውስጥ የማይታየው አንድ እጹብ ድንቅ የሆነ ወግ ማዕረግ ያለ። ይህንን ኮንግሬስ ላይ አንድም ሁለት ላይ ሁለት ጊዜ ምስክርነት ስጠራ ስለ ኢትዮጵያኖች የመሰከርኩበት ትልቁ ለእኔ ትልቁ የኢትዮጵያ ስጦታ የታሪክ ስጦታ ለራሷ ብቻ ሳይሆን ለዓለም የሰጠችው ነው ብዬ የምለው ይሄ ነው። ይኸውም የኢትዮጵያን እስላምንና የኢትዮጵያን ክርስቲያን የሚያክል እስላም ወይም ክርስቲያን በዓለም ውስጥ አልተፈጠረም። ደፍሬ ነው የምናገረው። ይሄ ለምን መሰላችሁ? እስላሙም እስላም ስለሆነ አይደለም፣ ክርስቲያኑም ክርስቲያን ስለሆነ አይደለም። አንዱ አንዱን ካላጠፋው ሳይል አንድ አገር ይዞ ተጋብቶ ተዋልዶ የውጭ ጠላት ሲመጣበት እኩል ደሙን እኩል ያፈሰሰላት አገር ኢትዮጵያ ብቻ ነች። ይሄ ሚስጥር እንደውም በእውነት ለመናገር ማን እንዳስተማረንም አላውቅም፣ ማን እንደገለጸልንም አላውቅም። በዓለም ውስጥ የሌለ የክርስቲያኖችና የእስላም ሲቪሊዜሽን ጸንቶ ለ1500 ዓመት አብሮ የኖረ የኢትዮጵያ የክርስትናና የእስላም መዋሃድ ነው። ይህ ትሩፋት ነው ዓለምን የሚያስደንቀው። እኛ ቡና በሀገራችን በመገኘት ወይም ጥሩ ጥሩ ሯጮች ስላሉ አይደለም፣ እሱም ክፉ አይደለም ቢነሳ። ነገር ግን ጠቅላይ ሚኒስትር አገኘን ስንል አባቱ እስላም እናቱ ክርስቲያን የወለደችው እንዲህ አይነት ውጤት የሚመጣበት አገር ነው ኢትዮጵያ። በጣም በጣም የረቀቀ ህዝብ ነው። አንቱታን የፈጠረ ህዝብ ነው። ራሱን ዝቅ አድርጎ ሰውን የሚያከብር ህዝብ ነው። እንደዛ ያለ ህዝብ ትልቅ ትልቅ ትሩፋት አለው እና በውጭም ያለ ነው። እኛ ኢትዮጵያኖች የሀገራችን ድንበር ጥለን ስንወጣ እኛ ሀገራችንን የሰጠችንን አደራ ቀብረን አይደለም የመጣ ነው። እዛው ትተናዋት አይደለም የመጣ ነው። ያንን አደራ በጀርባችን ተሸክመን ነው እዚህ የመጣ ነው እና እንዲህ አይነት ጠውፊ ነገር በሚመጣበት ጊዜ እንዲህ አይነት አገራችንን የሚያዋርድ ህዝባችንን የሚነካ ይሄ ግድብ የውሃ ማጠራቀሚያ ብቻ አይደለም፣ የኢትዮጵያ ህልውና መገለጫ ነው። ኢትዮጵያን ወደ ሁለተኛው ዓለም ኢኮኖሚ የሚከት ነው። ያንን አይገባትም እኮ ነው ያለ ነበረ። ምን ያደርግላችኋል? ትልቅ ግድብ አለን፣ አልሰማችሁትም? It's the largest dam አለ። በቃ ምን ለእናንተ እንዲዘኙ ዳም ምን ያስፈልጋል? ከሆነስ ደግሞ ግብፅ እስካሁን ድረስ ምን ትጠብቅ ነበር? እንደውም መጀመሪያውኑ ነበር ይህንን ነገር ማፈንዳት የነበረባት አለ። እንዲህ ስንባል ወኔ የአባቶቻችን ወኔ ካላስነሳ በሞትና በመኖር መሀል ነው የምንኖረው ማለት ነው። እና እግዚአብሔር ከዛ ይሰውረን ጌታዬ። እና የምኮራብህ ወንድሜ ነህ የእኔ ጌታ፣ እግዚአብሔር ያበርታል። በእውነት ነው እንደው ብርቅዬ ነህ እና አንተን እንደ አላሩሲ አይነት ብርቅዬ ልጅ ኢትዮጵያ በማፍራቷ እኔ በእውነት ነው የምልህ ደስታዬ ነው የምልህ። ወገን የለውም ብቃት የለውም እና አመሰግናለሁ ጌታዬ። በጣም ትንዛዛውብ ይቅርታ። ኖ በጣም ቆንጆ ነበረ፣ በጣም የሚያነሳሳ ነው። በነገራችን ላይ እንደዚህ አይነቱ የእርስ በርሳችን መደጋገፍ እና ያሉንን መልካም ነገሮችን እያጎላን
የነበሩብንን ምናልባትም የማይመቹ የሆኑ አባቶቻችን የተሳሳቱባቸውን ነገሮች ይዘው ወደዛው ሄደዋልና ጌታ ካጠፉ ይቅር ይበላቸው ብለን እየለመንላቸው ከዛው ጪ ግን ባለውና አሁን ሌላው ዓለም ላይ በጣም ሁልጊዜ መልካም ነገሩን ያነሳ ወደፊት እንደሚጓዘው ሁሉ ወደፊት ነው መጓዝ ያለብን ብለን ነው እናምነው። ስለዚህ አሁን ላይም በተለያዩ ትላንት ቀደም ስናወራ ነበር ለምሳሌ በፍራንስ በተከሰተው ሁኔታ ሰዎች በጣም እየታመሱ ነው ዛዚ ይሄ ሁሉ በሃይማኖት ጉዳይ ላይ አንድ ማያከብር የሆነ ሰውን ሃይማኖት ዘሎ ሲዘልፍ ወይ የሆነ ነገር ሲያደርግ እንዲህ አይነት ቀውጢ ነው የሚፈጠረው። ስንቱ ሰው ስራ አጣ፣ ስንቱ ሰው ልቡ ደማ፣ ስንቱ ሰው አይኑ አለቀሰ። ስለዚህ እንደዛ አይነት ነገሮች እንዳይኖሩ ነው አሁንም ኢትዮጵያ ላይ በመተባበር እንደርሶና እንደኔ አይነት ሰው የቀረበ እርስ በርስ ወንድሜ ጋሼ እየተባባለ ለህብረተሰቡ ምሳሌ ሆኖ ማሳየት ያለበት ብዬ ነው ማምነው። ስለዚህ አሁንም ይህንኑ መንፈስ ይዘን ነገ በጧቱ 10 ላይ በዲሲ እንግዲህ በታወቀው ሁኔታ በዋይት ሃውስ ጋር ነው የምንገናኘው። ስለዚህ ይህንን ሁኔታ ሁላችሁም አደራ። ሌላው አንዳንድ እንዲሁ ከጤና ጋር የተያዙ መልከታዎች አሉ። ማስክ መልበሳችንን አንርሳ። ከተቻለ ለሌሎችም ሰዎች የሚሆን አንዳንድ ትናንሽ ሳኒታይዘሮች ምናምን ይዘን እንምጣ። በተቻለን መጠን ህግን እናክብር። በመኪና ጉዳይ ላይ፣ በመኪና ማቆሚያ፣ እዚህ ሀገር ላይ ምንም ነገር ቢሆን ከህግ ጋራ ህግን ይዘን ነው ህግ ይከበር ብለን መጠየቅ ያለብንና ከዛ አንጻር እንግዲህ አንዳንድ ሌላ ምናልባት የረሳሁት ምክንያቱም እዚህ ሀገር እኔ እድሜ አጭር ነው ከእናንተ ጋር ሲስተያይ። ስለዚህ እንደው የሚሉት ነገር ካለ በእንደዚህ አይነቱ ጉዳይ ላይ ሌላም የቀረ ነገር አለ የሚሉትን ነገር ካለ ጨምረን የሰልፉ ነገ ሐሙስ ኖቨምበር 29/2020 ነው። ስለዚህ ይህ ቀን ለኛ ትልቅ የሆነ ቀን ነው፣ ራሳችንን የምናሳይበት የምንመካከርበት። በዚህ አጋጣሚ ከሰልፉና አንዳንድ ሐሳቦቻችን ከመግለጽ በአሻገር በጣም ብዙ ወንድሞች ከኋላ የሰሩት ነገር አለ። ደብዳቤዎች የሚገቡም እንደዚሁም የተለያዩ ጽሁፎች የሚደርሱበት ከምርጫው አንግል እኛንም የሚያግዙን የሆኑ ነገሮች በዛ ሰዓት ላይ ይደረጋሉ። ሌላው በጣም ወሳኙና ትልቁ ነገር ይህንን ግድብ ሲያስፈራራን የነበረው ገንዘብ ባለመስጠት በሚል ነው። ስለዚህ በዛች ቀን ምናልባትም ሁላችንም የሚያስደነግጥ የሆነ ብር ሰብስበንም ልናሳየው ይገባል ብዬ አስባለሁ። ይሄም ሊንኩን እኔ ለጥፈዋለሁ እዚህ ጋር። ስለዚህ ኤምባሲው ካሁኑ ዳታውን ሊነግረን ይገባል፣ ከነገ ጀምሮ ምን ያህል ገባ የሚለውን። ስለዚህ ያንን ሊንክ ይዘን ሁላችንም ገንዘብ በማስገባትም ይህ የተነጠቅነውን 130 ሚሊዮን ዶላር በጣም በቅርብ ጊዜ ውስጥ ራሳችን ሰብስበን ቴንኪው ምንልበትም ሁኔታ አለ። ስለዚህ እስኪ ዳቆን እንግዲህ የመጨረሻ እንደማጠቃለያ በዚህ ላይ እና በተለይም ከአንዳንድ ከሰልፉ ጋር በተያያዙ መልከታዎች እና እንዲሁም በገንዘብና በእርዳታ ጉዳይ ሲሪየስ የሆኑ ኢሹዎች ላይ በጣም አለን ብለን ለኢትዮጵያ መቆም ዙሪያ የሚሉትን በሉንና እናጠቃልላለን። እሺ እሺ፣ ጌታዬ በጣም ጥሩ፣ በጣም ደስ የሚል ነው ገለጻ ሁሉ በእውነት ነው መድረክና እኔ ረክቻለሁኝ ዛሬ እዚህ በመገኘቴ። ደብዳቤ እኛም አስገብተናል እሁድ ዕለት ጠዋት በእጃቸው ነው የተሰጣቸው። እዛ ላይ ያስገባ ነው ደብዳቤ ላይ ፕሬዚደንት ትራምፕ የኢትዮጵያን ህዝብ እና የኢትዮጵያን መንግስት ይቅርታ እንዲጠይቅ በይፋ ጠይቀናል። እንግዲህ ጠየቅ አይጠየቅ ሰው እሱ እግዚአብሔርንም እንኳን ይቅርታ የሚጠይቅ ሰው አይመስልም። ብቻ ቢሆንም እኛ ይህንን ነገር እንድሳናነሳ ማለፍ ስላልፈለግን እንደዚያ ብለነዋል። ሁለተኛ ነገር ደግሞ የኢትዮጵያና የአሜሪካ መንግስት ግንኙነት ከመቶ ዓመት በላይ እድሜ ያለው እንደመሆኑ እሱ ዋይት ሀውስን ለቆ ከወጣም በኋላ እንደሚቀጥል በሰላማዊ መንገድ ቃል ገብተንለታል። አሁን ወንድም ያነሳው የመጨረሻው ነገር እንግዲህ ስለ ኢምፓወርመንት ነው። ይህም ማለት ይሄ ግድብ ግድብነቱ ብቻ ሳይሆን እንዴት ለመሰራት በቃ እንዴት እዚህ ደረሰ የሚለው ራሱ
ትልቅ ታሪክ ነው። ይሄውም በእኔ ብጤ ኢትዮጵያን ወገኖቻችን ከልጆቻቸው አፍ ነጥለው ከመቀነታቸው አውጥተው እንጨት ለቃሚ ሳይቀር ከፍሎ የሚያሰራ ግድብ እንደሆነ ይሄ ደግሞ ታሪክ ለመቶ ዓመት ገና የሚዘምርለት ተጋድሎ ነው። ይኸውላችሁ ምንድን ነው እዚህ ላይ ይሄ ግድብ በአሜሪካ እርዳታ በወርልድ ባንክ ብድር በአይኤምኤፍ ድጋፍ ሆኖ ቢሆን ኖሮ ልክ ይሄ መብራት ስታጠፉ የመብሪያ ማጥፊያ ጠቅ ስታደርጉት መብራቱ እንደሚጠፋ ዛሬ ያጠፉብን ነበር በቻቸው ቢሆን ኖሮ። እድሜ ለኢትዮጵያ የነብዮች፣ እድሜ ለኢትዮጵያ ቆራጥ ልጆች ሰዎች። ይሄንን የሚያክል ያ ሁሉ ገንዘብ ከባከነም በኋላ ተስፋ ሳይቆርጡ እዚህ ያደረሱ የሚኮራ ካለ በእግዚአብሔር ይኩራ፣ የሚኮራ ካለ በእንዲህ አይነት ቆራጥ ኢትዮጵያኖች ይኩራ። እኛ ከነሱ የተሻለ ኑሮ ይኑ ከልጆቻችን ሳይሆን ከተረፈን አንስተን የምንችል ሰዎች ወንድሜ ያልከውን ጥሪ በእውነት በእግዚአብሔር ስም ነው የምጠይቀው። አሁኑኑ በአቅማችን መካፈል እንችላለን። እንደውም ኤምባሲው ሊንኩን አንተ ልታስቀምጠው ትችላለህ። ፔፓል በፔፓል በኩል መከፈል ይችላል። ፔፓልም ባይኖር በሁለት ደቂቃ ውስጥ አካውንቱን መክፈት ይቻላል። በየወሩ 10-10 ብሉ የሚሰጡ ሰዎች ኢትዮጵያኖች አሉ። ጠቃሚው እሱ ነው። እንደ ሎንግ ተርም የተዋሃደ ነው እና እንዳልከው ይሄ ነገር በፈረንጆች እጅ ቢኖር ኖሮ ውል ውስጥ እንኳን ግቡ ድርድር ውስጥ ኑ ላዋያችሁ እንኳን አይሉም ነበር። እስከ መዛት እስከ መሳደብ የማይደርሱም ነበር። ምንድን ነበር የሚያደርጉት? አዎ የብድሩን እንትን ውሃ ጥፍጥ ነበር የሚያደርጉብን። ስለዚህ ከዚህ ሁሉ መዳን እንድንችል ደግሞም ይህን ካምፔን ብዙዎቻችሁን ብላችሁታል። አንድ መፈክር ተይዞ ነው የተያያዘው እዚህ በተለይ አሜሪካ ኢትስ ማይ ዳም እያን ነው። ፐቲሽኑም ላይ ይሄ ሁሉ ሰው ሲፈርም ይህን ቃል ነበር የምንለው። ግን ኢትስ ማይ ዳም ለማለት ደግሞ መጀመሪያ ባለቤት መሆን አለብን እኛ ራሳችን። ባለቤት ደግሞ የምንሆነው የተቻለውን አቅም በቀናችን ማካፈል ስንምንችል ነው ስንጀምር ነው። እና አደራ ላለውኝ እና ኢትዮጵያ እንዳትሰደብ እንዳትዋረድ የሚያደርገው የሁላችን አስተዋጽኦ ነው። 130 ሚሊዮን ብር ይሄ ግድብ እኮ በቀን 100 ሚሊዮን ብር ጀነሬት የሚያደርግ ግድብ እኮ ነው። እንዴ እኛ እድሜ ልካችን መጽዋተኞች ሆነን ልንኖር ነው? አይደለም። ግብጾች የሚያስፈራቸው እሱ ነው። ከውሃ ነገር ብቻ አይደለም። ይሄ ከፍተኛ የሆነ የኢኮኖሚ እንቅስቃሴ በኢትዮጵያ ላይ የሚያመጣ በመሆኑ እና ወንድሜ በሙሉ በታሪክም ግልጽ አድርገን እንናገር፣ ሁቨር ዳም በአሜሪካ እንደ ኢትዮጵያ ህዳሴ ግድብ ነው። ሁቨር ዳም በተሰራ በ15ኛው ዓመት አሜሪካ በቂ የኃይል ማመንጫ ስለነበራት የሁለተኛውን ዓለም ጦርነት ለማሸነፍ አብቅቷታል። ያን ያህል ነው ጥቅሙ። እና ኢትዮጵያ ህዳሴ ግድቡን ትጨርሳለች። ከጨረሰች በኋላ ደግሞ ፍጹም የማይታመን የኢኮኖሚ ንቅናቄ ውስጥ ትገባለች። በእድሜ ስጠን እዛ ድረስ ከ10-15 ዓመት በኋላ የኢትዮጵያ ገጽታ ፈጽሞ የተለየ ነው የሚሆነው። እና ይሄ ሁሉ ቅራኔ በዚህ በጎሳ በብሔር በምናምን እሱ ሁሉ የሚሻረው በድህነትን ስናጠፋ ነው። ድህነትን ለማጥፋት ደግሞ ይሄ ህዳሴ ዋና መሰረቱ ነው። እና አደራችሁን እባካችሁ ድረሱላት ለዚች መከረኛ ሀገር። በጣም አመሰግናለሁ። እንግዲህ ሰዓቱን ለምጠይቁ ሰዎች ነገ ጠዋት 10 ላይ ነው ወይም በኢትዮጵያ አነጋገር 4 ሰዓት ጠዋት ከጠዋቱ ማለት ልክ ከምሳ ሰዓት በፊት በ4 ሰዓት ወይም 10 በምንለው እዚህ ሀገር 10 ሰዓት ላይ 10 ሰዓት ኤኤም ላይ እዛ እንገናኝ። በተቻለን መጠን ያው እንዳልኩት የጤና ጉዳይ ላይ ማስካችንን መልበስ እንዲሁም ደግሞ ሳኒታይዘር ነገሮችን በእጃችን መያዝ እና ጋፓችንንም በመጠበቅ እንዲሁም ሌሎችም ማንኛውም ስርዓት የተባሉትን በሙሉ ከፓርኪንግ ጀምሮ ሌሎችንም ነገሮች እንዲሁም ምናልባትም በዛ አካባቢ ፖሊሶች ስላሉ እና በዚህ ሂዱ በዚህ ግቡ በሚሉን ወቅት ያንን አቅጣጫዎች በደንብ በማክበር ኢትዮጵያኖች ስርዓት ያላቸው መሆናችንንም በዛው አሳይተን ማለፍ አለብን። እንግዲህ ዲያቆን ዮሴፍ ተፈሪ
እስካሁን አብረውኝ የቆዩት ከዚህ በፊትም በተለያዩ አጋጣሚዎች አብረውን በኢሳት ላይ በሌሎችም የተለያዩ የዙም ፕሮግራሞች ላይ አያቸዋለሁ። በጣም ትልቅ ሰው ነዎት። በጣም ነው ማመሰግነው። ሁሌ ሰላም ነው የሚሰብኩት እና ምን ፈልገውን ሐሳብ በሰላም ሁሉ ጊዜ መቀባበል እንችላለን። ያም ነው የሚያሳድገን። ስለዚህ ከልቤ ደስተኛ ሆኜ ነው ያደመጥኩት። በርግጠኝነት ደግሞ ተመልካቾቻችንም የዛ አይነቱ ነው ስሜቱ ያላቸው። ይህ ነው ይህ ቀረ የሚሉት ነገር ከሌለ መሰናበት ይችላሉ ተመልካቾቹ። እሺ ጌታ እጅነሳለሁ። ኢትዮጵያን ፈጣሪ ይጠብቅልን፣ አንድነታችንን ያዳብርልን፣ ለእናንተም ጉልበት ኃይል ይሁንላችሁ። ደህና ሆኑልኝ። አሜን አሜን። እንግዲህ እንደ ሁሌውም እንደምንለው ይህንን ፕሮግራም ምናልባት በጣም ሌትሊ ነው የሰራነው፣ በጣም ዘግይተናል። ቢሆንም ዩቲዩብም ላይ እናስቀምጠዋለን። ስለዚህ ለሚቻለው ያህል ሰዎች ቶሎ አድርሰን በነገው እለት ሁላችንም እዛ እንገናኛለን። እስከዛው እንደዚሁም ዲያቆን ዮሴፍ ተፈሪንም ጨምሮ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ላለው የአላህ ሰላም እዝነቱ በረከቱ ለሁላችሁም ይሁን። እንዲሁም ለኢትዮጵያም እንደዛው ሰላሙን እዝነቱን በረከቱን ያወርድላት። በአጠቃላይ በኢትዮጵያም ሆነ ከኢትዮጵያ ውጭ ያሉ በተለያዩ አካባቢዎች ላይ በዘር በጎሳ በሃይማኖት በተለያዩ ምክንያቶች ችግር የሚደርስባቸው ማንኛውም አካሎች ካሉበት ችግር እንዲወጡ ሁላችንም እንጸልይ፣ ዱዓ እናድርግ። አላህ ሱብሓነሁ ወተዓላ ዓለም ላይ በሙሉ ሰላም እንዲያወርድ እንመኛለን። እንግዲህ ነገ በጠዋቱ 10 ሰዓት ኤኤም ዋሽንግተን ዲሲ ዋይት ሃውስ ነው ቀጠሯችን። ፊት ለፊት እዛ ሄደን ድምጻችንን እናሰማለን። እናመሰግናለን። እንግዲህ አሳባችሁን አስተያየታችሁን በሙሉ እንጠብቃለን። ምናልባትም ለሰልፉ ከሰልፉ ጋር የተያዙ ሀሳቦች ብትሰጡን ለዛ የተቋቋሙ አካሎች ስላሉ ቶሎ ብለን ለነሱ እናስተላልፋለን። ስለዚህ ሀሳባችሁ ለእኛ ትልቅ ግብአት ነው። በዚህም ቪዲዮ ላይክ ማድረጋችሁን ሼርና ኮመንታችሁን አትርሱ። እንዲሁም ሰብስክራይብ አድርጋችሁ አብዛኛው ሰው እንዲደርሰው ለማድረግ እንጣር። ከልቤ አመሰግናለሁ። እንግዲህ ዲያቆን ደህና ይደሩልኝ። በነገው ዕለት እንግዲህ ሰልፉን አድርገን ደግሞ ከዛ ውጤቱን በተመለከተ ደግሞ ደስታችንን ለመግለጽ የሚሆን በጉዳዩ ላይ የተሰማንን ነገር ለማውራት እንደገና የምንገናኝ ይሆናል ብዬ አስባለሁኝ። እስከዛው ደህና ሆኑልኝ። ተመልካቾቻችን አድማጮቻችንም እንደዛው ደህና ሆኑልን። ወሰላሙ አለይኩም። ደህና ደሩ። ደህና ሆኑ። We'll be right back.